ይመስገን አምላክ አለው ለሱሊ እንዴት አለ? ተበረታላችሁ ወንድሞቼ ሁላችሁም እንዴት ናችሁ? ጋድዬ ሰላም ብለናል። እንዴት ናለ? ዮናስ ሰላም ጋድዬ ሰላም ብለናል። እግዚአብሔር ይመስገን። ተመስገን እንዴት ናችሁ? እግዚአብሔር ይመስገን አለን። ሱሊ እንዴት ነህ አንተ? እንኳን ደህና መጣ። እንኳን ደህና ቆያችሁ። በጣም ደስ ብሎኛል ስላገኘኋችሁ። እኛም በጣም ደስ ብሎናል ስለመጣህልን ሱሊ። ኔ አባት ዛሬ ያው ሀዝ መጣ በሚለው ዝም ብለን ትንሽ እያወራን ህዝቡ ሳይታሰብ ሰብሰብ አለ እና እዚሁ ጋር ዝም ብለን መዝሙሩ ማንትን ማለት ጀመርን። እኔም እኮ ገብቼ አላቅም። ስገባ አኬ ገብቷል አሉኝ። ያው መጣሁኝ በደስታ ማለት ነው። እንትን አደናቅፎኝ ልወድቅ ነበር መንገድ ላይ። እንዴት ነው እንዴት አየኸው የሀዊን መምጣት? አውዬን ምን እንዴት አየኋለ? ያው አንተ ቀድመ የምታውቀው ነገር አለ። እግዚአብሔር ይመስገን አንተ መጀመሪያ ደስታ አጣጥመሃል። እኔ በጣም ደስ ብሎኛል፣ በጣም ከምነግርህ በላይ ማለት ነው። ስለ ሁሉ እግዚአብሔር አምላክ ይክበር ይመስገን። እንግዲህ ሀዋዝን ያሳሰበው እግዚአብሔር ይክበር ይመስገን። እኔ ሀዊን አሁን አጠቃላይ 15 ዓመቴ ነው አብረን ጓደኛ ከሆንም ማለት ነው። እና ሀዋስ ቅድም እየመሰከርኩኝ ነበር ስለ ሀዊ። በጣም ጥሩ ወንድም ነው፣ በጣም ትሁት ወንድም ነው፣ በጣም ታዛዥ ወንድም ነው። እግዚአብሔር ይመስገን። ቅድምም እያመሰገንኩ ነበር ስለሱ እግዚአብሔርን፣ ቅንነቱ እንዳይወሰድበት ደግሞ ለቤተክርስቲያን በጣም የሚያስብ ቤተክርስቲያንም በጣም የሚወድ አብረን በነበርንበት ተሐድሶ አገልግሎት 3 ዓመት አብረን አገልግለናል ማለት ነው። በዝማሬ ቅድም ግን እያወራሁ ነበረ። በዛ በአገልግሎታችን ወቅት ቤተክርስቲያን የሚወዱና ደግሞ አይ ይሄ አገልግሎት ይብቃን እንሻገር ወደ ነቢያቱ አገልግሎት የሚሉ ወደ ወንጌላውያን እንሂድ የሚሉ ሁለት ጎራ ናቸውና ሀዊን የምመሰክርለት በጣም የምንግባባ የምናበብ በጭራሽ በር ማንከፍት ነበርን። ሀዊ እንደዚህ ማህተብ እንደዚህ ፈቶ አያውቅም። እውነት ለመናገር እኔም አውልቄ አላውቅም ማህተብ፣ ሀዊም አውልቆ አያውቅም። ሀዊ የትኛውም በተሐድሶ አገልግሎቱ በነበረበት ወቅት አንድም ቀን በስመ አብ ወልድ መንፈስ እንደዚህ ሳይል ምናምን አይጀምርም በየትኛውምና በማማተባችን ስላሴን አውጀን ዝማሬ በመጀመራችን በእያንዳንዱ ነገር ያው የምንታሰበው ብዙ ጊዜ የሚታሰቡ ሰዎች አሉ። ጠይም ኦርቶዶክስ ነው ስማችን፣ ከዚህ በፊት ተናግሬ ያለሁኝ ጠይም ኦርቶዶክስ አልመጡም ከሚባሉ ወንድሞች መካከል ነበርንና አሉ ሌሎችም ጠይም ኦርቶዶክስ የሚባሉ 7-8 ዘማሪዎች አሉ። ከነሱ መካከል አብዛኞቹ ተመልሰዋል። እግዚአብሔር ይክበር ይመስገን። እንግዲህ ሀዊም ተመልሶልናል። ከኔ ጋር የዛሬ 15 ቀን አካባቢ አብረን ነበርን፣ አብረን ነው የዋልነው። በጣም ጥሩ ነገሮችን አውርተናል። ሀሳቡን በጣም ደስ ብሎኛል። ውሳኔውን በጣም ወድጄለታለሁ። ረጅም ጊዜ እንዳሰበ እንግዲህ አኬ ታውቃለህ፣ ከአንተ ጋርም ተገናኝታችኋል ከብዙ ወንድሞች ጋር ትልልቅ ከሚባሉ የቤተክርስቲያን መምህራን ጋር ተገናኝቶ አውርቶ እያንዳንዱን ነገር መስመር እያስያዘ የቤተክርስቲያን ስርዓትን በጠበቀ ቀኖናዋን በጠበቀ ሁኔታ መስመር ጠብቆ ነበር እና የመጣው እጅግ በጣም ትዕግስቱን ወድጄለታለሁኝ። ወደ እንግዲህ አጠቃላይ ወደ 8 ወር ማለት ነው፣ 8 ወር። ከዚያ በኋላ ጃንደርባው ጋር ራሱ ነው እንግዲህ ሄደው ራሱ በራሱ ፍቃድ መማር ፈልጋለሁ ማወቅ ፈልጋለሁ ብሎ ራሱ ሄዶ እንግዲህ አስተማሪ መድበውለት ጥያቄዎች ነበሩበት። እነዛን ጥያቄዎች የሚመልሱለት አስተማሪ ተመድበውለት እያንዳንዱን ነገር የቤተክርስቲያኗን ቀኖና ጠብቆ ነው የመጣው። እንግዲህ እውነት ለመናገር አላስችል ብሎኝ ነው ላይቭ የገባሁት እንጂ እኔና ቤቴ የሀዊን ኢንተርቪው ለማየት በጣም ጓጉተን ነበር። እየታየ ነው አይደለም አላውቅም። ባለቀ ሰዓት ግን ገብቼ የራሴ ወንድሜን ማለት ነው የራሴን ገብቼ ያለሁኝ በጣም ደስ ብሎኛል። እግዚአብሔር ይክበር ይመስገን። ቀናውን እግዚአብሔር ያድርግለት። የአገልግሎት ደጆቹን ሁሉ እግዚአብሔር ይክፈትለት። ሀዊ መልካም ልጅ ነው፣ ትሁት ልጅ ነው። እንግዲህ ዛሬ ሚዲያው በሙሉ ስለሱ አስተጋብቷል፣ ስለሱ ደስ ብሎታል። መላእክቱ ብቻ አይደለም ዛሬ
በሰማይ ያሉት እልፍ አእላፋት መላእክት ብቻ አይደለም፣ በምድር ያሉት ኦርቶዶክሳውያን በሙሉ በአንድ ድምጽ። አንዳንድ ሰዎች ሲመለሱ 50 50 የተሆነበት ጊዜ አለ። እኔ ስመለስ የመጀመሪያ ስለሆንኩኝ ተመለስኩት። ያው ለእንደዚህ ነው እንባል ነበር። ሀዊጋ ግን በአንድ ሀሳብ ተስማምተዋል ሁሉምና፣ እግዚአብሔር ይክበር ይመስገን። በጣም ደስ ብሎኛል፣ ሀሴት አድርጌ ያለሁ በወንድሜ ሀዊዬ። እንግዲህ ይሄንን መልእክት ነገ ታየዋለህ። የኔው አለ አለ አለዩት አባቴ ልምድ የለም አባት አጥለቀለቀው። እግዚአብሔር ይመስገን የሆነ ፍሬህ ነው ገባህ የሚታየው። ቆይ በኋላ አንተ እንትን ትላለህ፣ እኔ ልመርቀህ መጀመሪያ። ፍሬ ነው እና መጀመሪያው ነገር ሰዎች ሲወጡ ከቤተክርስቲያን በጣም ድንጋይ የሚወረውሩ ሰዎች አሉ፣ እንደኔ አይነት ማለት ነው። እኔ በጣም በመጀመሪያ ኃይለኛ እብሪተኛ ነበርኩኝ። እንዲህ መሆን አለበት እንዲህ መሆን የለበትም እል ነበረ። ቅድም በራሴ ስመሰክር ነበር ስለ ሀዊ። የሚገርመው አንድ ቀን እሱ ተናግሮ አያውቅም ስለ ቤተክርስቲያን፣ አንድም ቀን እግዚአብሔር በሚያውቀው። እና ልክ የዛሬ 3 ዓመት ስመለስ ቅድም እያወራሁ ነበር ሀዊ ብቻዬን በራሴ ብቻዬን፣ ሁሉም ሰው በአንድ ቃል አብሮ ው የስድብ ናዳ ምናምን ሲያወርዱ በዛን ወቅት ማለት ነው። ሀዊ በጣም እንኳን ደስ አለህ አለኝ ማለት ነው፣ እንኳን ወደ ቤተክርስቲያን ተመለስክ። ከዛ ምን መከረኝ፣ ሚዲያ ላይ ተሰወርባቸው አለኝ። ታስታውሳለህ ሀዊ? ከሚዲያ ጥፋ አለኝ እና የዛሬ 3 ዓመት ነው። ግን አቅ ነበረ፣ ምክንያቱም ሀዊ ሁኔታዎች እንጂ ይዘውት የነበረው እንደሚመጣ እንደገና ደግሞ አብረን እንደምናገለግል ነግሮ የነበረ እና በጣም ደስ የሚል ነገር ነው ያለው። ገና አሁን ከመምጣቱ ገና አብረን ብዙ ነገር እንደምንሰራ ሰው አብረን እናስቀድሳለን፣ አብረን እንጾማለን ይላል እንዴ ያልከኝ አስታወስከው? ነውዬ አብረን እንጾማለን፣ አብረን እናስቀድሳለን፣ አብረን በቃ ቤተክርስቲያን እየሄድን አብረን ተያይዘን ሚስጥራትን እንፈጽማለን እያለ አብሮ ብዙ ነገር አጫውቶኛል። እንግዲህ ከዚህ የበለጠ በጎ ነገር የለም። ሀዊዬ የኔ ወንድም እግዚአብሔር አምላክ በነገር ሁሉ ይጠብቅህ፣ ቀና ያርግልህ ሁሉን ነገር፣ የአገልግሎት ደጆች ሁሉ ይከፈቱልህ፣ ለምለም ይሁንልህ ሁሉ ነገር። በጣም ነው የምወድህ። እንግዲህ የልብህን እንግዲህ አንተ ለማንም ያልነገርኩትን ብለህ ቀድሜ የነገርከኝን ይኸው አፍኜ በክብር ዛሬ ይኸው ራስህ ጃንደረባው አምጥተዋል። በጣም ደስ ብሎኛል። ያው ቃልም የለኝ፣ ያው የሚሰማኝን ነገር እያየሁ ነው። እንደምወደ ደግሞ አንተም ታውቃለህ፣ ቦታ የሚያውቃል። ቃል አሳጣኸኝ ሶሊ፣ በእውነት እግዚአብሔር ያክብርልኝ። እጅግ በጣም አመሰግናለሁ። በእውነት ፈርቼ አላቅም፣ መድረክም ምንም ፈርቼ አላቅም፣ ግን አሁን ፈራሁኝ። አይዞህ አልን አልን ብያለሁ እኮ። እንግዲህ ምን ልበልሽ፣ ያው መጀመሪያ አንተ እንዳልከው ሁልጊዜ እንደሚታወቅባት ቅድስት ቤተክርስቲያን ናትና አሁን እንግዲህ ተቀብላኝ ከእናንተ ጋር የቀላቀለችኝ ስመ ስላሴን በማመስገን የተወደዳችሁ ወገኖቼ ሁኔታ ስለነበራችሁ በኮሜንት የተለያዩ መልእክቶችን በመላክ በሜሴጅ ያበረታታችሁኝ እጅግ በጣም ብዙ ናችሁ። ኦርቶዶክሳውያን ፍቅራችሁ በጣም አበርትቶኛል። ይህንን ፍቅር ደግሞ የሰጠኝ ሌላ ማንም አይደለም፣ ምንም አይነት ብቃት፣ ምንም አይነት ችሎታ፣ ምንም አይነት የተለየ ማንነት ኖሮኝ አይደለም። እንደውም ጥፋቴ ነው የሚበዛው እኔ። ነገር ግን እግዚአብሔር መልካም ስለሆነ በህይወት እንድኖር ደግሞም ከእናንተ ጋር በዚች ቅድስት በሆነች ቤተክርስቲያን አብሬ እንድሆን ዳግመኛ እንድደመር እድል ሰጥቶኝ ከእናንተ ጋር በአንድነት እንድሆን እግዚአብሔር አብቅቶኛል። ከእናንተ በኩል ስለሆነው ፍቅር ሁሉ
እግዚአብሔር ይክበር፣ ክብር ለእርሱ ይሁን፣ ምስጋና ለእርሱ ይሁን። እንግዲህ ደስ ብሎኛል በጣም የምናገረው ነገር ሁሉ እስኪጠፋኝ ድረስ ነው የሆንኩት። አኬ ያው ለሰላምታ ነው ግባ ያለኝና ትዕዛዝ ያስተላለፈው እንጂ ያው ዛሬን ማሳለፍ የፈለግኩት ያው እንዲሁ አረፍ ብዬ እንዲሆን ነበረ። በጣም የተወደደ ጊዜ ነበረን። አዲሱ ሚካኤል በቅዱስ ሚካኤል ቤተክርስቲያን ነበረ ዛሬ የዋልኩት። እጅግ በጣም የነበረ ደግሞ ከዚህ በኋላ በኢትዮጵያዊ ጃንደረባው ትውልድ ሚዲያ በጃንደረባው ሚዲያ ኢንተርቪው ይለቀቃል። በጣም የሚደንቅ ዶክመንተሪ ነው የተሰራው። በዚሁ አጋጣሚ በጃንደረባው በኢትዮጵያዊ ጃንደረባው ትውልድ በኩል የሚያገለግሉ አገልጋዮች እግዚአብሔር አምላክ ጸጋውን ያብዛላቸው፣ የቅዱሳን አምላክ እግዚአብሔር ይጠብቃቸው። እጅግ በጣም ብዙ ስራ እየሰሩ ነው። እጅግ በጣም ትሁቶች፣ እጅግ በጣም ሰው ወዳድ ትጉህ የሆኑ ወንድሞችና እህቶች ናቸው። በዚያም ደግሞ እኔን ሲረዳኝ ሲያግዘኝ የነበረው ወንድሜ ዲያቆን ዶክተር ዳዊት በእውነት ስለ እርሱም ሁል ጊዜ በጸሎት ማሳሰባችሁን አትዘንግ እርሱም ሁል ጊዜ እና እግዚአብሔር ይህንን እድል በዛ በኩል ስላመቻቸ በጸሎት ማሳሰባችሁን አትዘንግ እርሱም ሁል ጊዜ በጣም ደስ ሀዊ ወርዶ ይመለስ። ከዛን ቻው ብለን እንሰናበታለን። ለትንሽ ደቂቃ ብቻ ነው ባይዚ ሀዋዝን ሲጀመር ይጠራል። ለሰላምታ ብቻ ነው፣ ያው ብዙ የያዝ ነው። ግን እሺ፣ እስቲ እንትን ማድረግ የምትችል ከሆነ አንድ ክፈትና በቃ ኦኬ፣ አዊ በቃ ይሻላል። ለሰላምታ ብቻ ነው የመጣው ባይዚ ወደ ጥያቄ እንዳገቡ አንተ 1400 ሰው ይግባ ምናምን ስትል ተጠራርቶ እየመጡል ነው ማለት እዚህ ኮ ነው። ገና ይጨመር እንዴ ወደ 7000? አይ ይጨመር አንፈልግም። አረ ጨምሩ በቃ 7000 አድርጉ። ሶል በጣም ባይዚ በጣም ወዳጆች ነን፣ ያንተም በጣም እንወድ ወንድማችን ነን በጣም አንዳንዴ ምንድን ነው የሚሻል ያንን መዝሙር በቃ እኔ አልሰማም። አሁን አለማመድኳቸዋል ሁሉም በቃ አሁን ተከተበ ዝም ብሎ መስማት ጀመረ እንጂ የሆነ ሰዓት ላይ እኮ ጦርነት ነበረ። እና ሁላችንም የራሳችን ፌቨራይት አለን። አሁን አንተ የራስን ነው እያወራ ያለው። እኔ አሁን የሱል በጣም ወዱ መዝሙር የራሴ ኢየሱስ የሚለው መዝሙሩ በጣም ነው ወዱልን። በጣም ወዱልን። እሱም በጣም ደስ ይላል። በጣም ኢየሱስ የሚለው በጣም የእንትን ይሄኛው ግን በቃ የሆነ የእግዚአብሔርን ጸጋ አጣጥሞ ከዛ በኋላ ትንሽ ባክ ለሚያደርግ ሰው ምናምን በጣም ደስ የሚል መዝሙር ስለሆነ ይሄ እንደገና የሚለው በጣም ሙሉ በጣም ብቻዬን ሆኜም በጣም ደጋግሜ ነው ሰው ይዚ እና ጌታ በርታ በነገር ሁሉ ይርዳ። ኢዮባ ደግሞ ለምንድን ነው ይሄ ዘማሪ ሰው ለምንድን ነው ያንን ድጋሚ የማይሰራልን ይለኛሉ። ምን ነበረ ይገረማሉ። ኦርቶዶክስ አርጉ ለሮማ ይሰራልን። እኔ በጣም ነው የምወደው፣ ደስ ይለኛል። ሬጊዮን ቀንስ አርጉ ይለኛል። የሚያደርገውን ያርገው ግን ወደዋለሁ። እግዚአብሔር ከፈቀደ አሁን የሀዊንም ባለፈው እያላችሁ ነበረ እና ልደተ ቃል ምናምን በህይወት መዝገብ ጻፍከኝ። እንደዚህ አሁን ሀሳቦች የወጡ ሀሳቦች ካሉ በቤተክርስቲያን አባቶች ተቃኝተው ግጥሞቹ ተስተካክለው በጣም የተወደዱ መዝሙሮች ሀዊ ያለው እነዛ መዝሙሮች እንደገና እኔ አሁን ቁጥር 4 አልበሜን አቡነ ጎርጎሪዎስ ድጋሚ ይሰራ ባሉኝ መሰረት 14ቱንም እንደገና ሰርቻቸዋለሁ፣ ሙሉውን ማለት ነው። ሀዊም እንደዚህ እንደሚያደርግ የስቱዲዮ ባለሙያ ነው ደግሞ ታውቃላችሁ፣ በጣም ጥሩ አድርጎ እንደሚዘምር እንደሚሰራቸው ባለሙሉ ተስፋ ነኝ። ሀዊ ለመዝሙር የተሰጠ ወንድማችን ነው። እዮብዬ ይገረማለሁን አጠቃላይ ለውጠ ነው እናስገርማቸዋለን። ጥሩ አድርገን ሰርተን አባቴ ቃል ተገብቶልን አልተላለ። ሀዊ በቃ እስኪ ቆይ አሮ ነው አለ። በጣም ብዙ ሰው ነው ገስት ላይ ያለው እና ወደ 90 ምናምን ሰው ነው የሚታየኝ። ፊት ለፊት ላይ እየታየኝ አይደለም። በቃ ይሂድ በቃ እናንተ ሰዎች ፍቱን ሲጀመር ኦኬ። አንዴ
እዝራም መጥቷል። እሺ እንትን እናድርግ። ያዊ በቃ ያዊ እየሰማን ከሆነ እግዚአብሔር ያክብርልን፣ በጣም ነው የምናመሰግነው። ያው ሰው ሰብሰብ ስላለ ሰላም ለማለት መጥቶ ነው እንጂ አሁን ዛሬ ሚዲያ ላይ መውጣቱን አልፈለገውም ነበረ። ዛሬ ቀጥታ ይጠመቅበት ምናምን ቀን ነው፣ ከቅዱስ ሚስጥር የተካፈለበት ቀን ነው እና እንደዚሁ ማሳብ ምንት ማለት ነበር የፈለገው። አስገድደ ነው ሰላም እንዲላችሁ ብቻ እና ስላከበርከን ጌታ ያክብርልን፣ እናመሰግናለን። ቴንክ ዩ። እሺ አንዴ ማን ወረደ? እንደወረደ አላውቅም፣ ግን እዝርሽን ላስገባው። እኔ አላስወረድኩም ትላለ። አንድ ቀን ግን የሆነ ሶል አንተን እዝርሽን ሀዋዝን ምናምን የሆነ እንደዚህ የሆነ ብንገናኝ በጣም ደስ ይለኛል የምር። በአካልም ደግሞ እዚህ ላይቭ ላይም ሰፋ ባለመልኩ ተገናኝተን ብንጫወት በጣም ደስ ይለኛል። እዝራም ደስ ይለዋል። ፕሮግራም አድርገን የተወደደ ቀን ዘምር እንጂ ይመለስ። ሀዋዝ ነው ሀዋዝ ቢመለስ እና የተወደደ ቀን ዘምር። ለሰላምታ ብቻ እንዲተጠራው መኩ ይመጣል። አንድ ቀን ፕሮግራም እናዘጋጅለታለን። የሆነ ጊዜ ላይ ሶልን የሶልን እንኳን የሆነ መደገም አለበት የምር ከዝማሪዎቹ ጋር ምናምን በተያዘ እኔ መዝሙሬን ለማጣጠም ስል ሁን በጣም ኢጉ ፈንቅሎ ወጥቶ ነው ዝማሪው ላይ ያለውን ነገር እንዲያጠራለን ብቻ የጠራሁት። አጠቃላይ ነገር ግን አሁንም ድጋሚ ብትመጣና ብናወራ ምናምን ደስ ይለኛል። ሱል ሱል ያኔ ከአንተ ጋር ኢንተርቪው ያደረገው ኢንተርቪው ላይ ራሱ የነበረበት ቦታ ራሱ ላይ ካለ አይደለ? አይ ቲንክ ሱል ኢንተርቪው ስታደርግ ራሱ ቤት ነበርክ ያኔ? አይ ቲንክ ቦታው ራሱ የሆነ ጨለማ መኪና አክብሬው ቤት ስገባ መብራት የለም እና መኪና ውስጥ ገብቼ የመኪና መብራት አብርቼ በቃ የማይሆን ሰዎችን ስለጠራ ሰዎችን ለማክበር ብዬ ነው እዛ ጋር ያወራሁትና እንደዛ ነው የማስታውሰው፣ ጨለማ ውስጥ ሆኜ። አሁን ግን በብርሃን አውራኝ አንድ ቀን ደስ ይለኛል። ጌታ ያክብርልኝ። በጣም ደስ ይለናል። ክርስቶስን በጣም እስቲ እናያለን። እዝሪሽ ቀሲስ ሰላም ለእርሱ ይሁን፣ ይፍቱን ይባርኩን። እንደምን አሉ? እንኳን ደህና መጡ። በጣም ይቅርታል። ሰላም ብያለው አኬ፣ ሁላችሁንም እንዴት አላችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። በጣም ደስ የሚል ዜና ስለሰማን ደስ ስላለኝ ነው። ማታም እዝራ ጋ ገብቼ ነበረ። እዝራም እንኳን ደስ አለ ወንድም። የሶል እንዴት አለ ስላየው ደስ ብሎኛል። አንተንም ሁላችሁንም ሰላም ብያለው። እጅግ በጣም የተወደደ አገልግሎት የምታገለግሉ ወንድሞቻችን ናችሁ። ስለ እናንተም በጣም ደስ ይለናል። በርቱልን፣ እግዚአብሔር ያክብራችሁ። በነገራችን ላይ የመጨረሻውን ጽጌ ያሳለፋችሁበት ደብር የእኔ ደብር ነው። መገናኛ እግዚአብሔር አብ ደብር እዛ ነው የነበረው። አሁን በእርግጥ እኔ ውጭ ነው ያለሁት፣ አውስትራሊያ ነው ያለሁት እና ደስ ብሎኛል እዛም ስለነበራችሁ። በርቱ። በጣም እንወዳችሁ ወንድሞቻችን ናችሁ። እግዚአብሔር አገልግሎታችሁን ይቀበል። እግዚአብሔር በእናንተ በኩል ብዙ ስራ እየሰራ እንደሆነ አምናለሁ። ስለዚህ በርቱልን ወንድሞቻችን፣ እግዚአብሔር ይመስገን። አሜን አሜን አሜን። ቀሲስ እግዚአብሔር ያክብርልን፣ እናመሰግናለን። እዝሪሽ የጠፋ ሰው እግዚአብሔር ይመስገን። በእውነት አክዬ ሰላም ብያለሁ ሁላችሁንም። እግዚአብሔር ይመስገን ስለሆነው ነገር ሁሉ ክብሩን እግዚአብሔር ይውሰድ። እጅግ በጣም ተደስተናል ዛሬ። እኔ አክቹሊ ድምፄ ተዘግቷል። በጣም ብዙ ስልክ ነበር ያስተናገድኩትና ስልኬ ተዘግቷል፣ ድምፄ ራሱ ተዘግቷል። ዛሬ በጣም ከባድ ሁኔታ ላይ ነበር የነበርኩት። ሁሉን ያደረገ ግን እግዚአብሔር ነው እንደዚህ በደስታ እንድንገናኝ። ምክንያቱም በአንዲት ነፍስ መዳን በሰማይ መላእክት በምድር ደግሞ በእኛ ዘንድ ታላቅ ደስታ ይሆናል እና ለእኔ ደግሞ ሀዊ አንድ ነፍስ ብቻ አይደለም፣ ወንድሜም ጭምር ነው፣ አካሌ ነው። ከልጅነት የጀምሮ አብሬው ሳገለግል የነበረ ወንድሜ፣ ብዙ ትዝታዎችን አብሬው ላሳለፍኩኝ፣ ከጠረፍ ጠረፍ ለአገልግሎት አብረን የሄድን ከእግር አንስቶ በፈረስ በመኪና በአህያ ብቻ በተለያየ ነገር የእግዚአብሔርን ቤት ለማገልገል በልጅነት አይምሯችን ምንም ሳይገባን ይሄን ያህል እንኳን ወንጌል አወቅን በማንልበት ወቅት እግዚአብሔርን ለማመስገን በቅንነት እውቀቱ ኖሮን አይደለም፣ ችሎታው ኖሮን አይደለም፣ ግን በቅንነት በቃ በልጅነት አይምሯችን
እግዚአብሔርን ስናገለግል የነበረ ወንድሜ ነው። በህይወቴ ውስጥ ደግሞ ትልቅ አሻራ ያለው ወንድሜ ነው እና ትላንት እንኳን ሀረር በሄድኩበት መድረክ ላይ ምን ያህል እየተፎካከርን እንደምናገለግል እዛ ያሉ አገልጋዮች እየነገሩን ነበር እና በጣም ትልቅ ደስታ ነው የሆነልኝ። እኔ ከእኔ መመለስ በላይ የሐዋዝን መመለስ እጅግ በጣም በጣም እናፍቀው ነበረ። ሁላችሁም እንደምትናፍቁት የመጀመሪያ እንደመጣው ብዙዎቹ ጥያቄዎች ሐዋዝስ መች ነው የሚል ነበር እና እግዚአብሔር ቀን አለው ለሁሉ። እግዚአብሔር ቀን አለው፣ የተናገረውን የማይረሳ እግዚአብሔር ነው እና ደግሞ የሐዋዝን ቅንነት የልቡን ገርነት ያውቃል። ገና የመጀመሪያ ቀን የኔ አናውንስ የተደረገ ቀን የመጀመሪያ ቴክስትና ስልክ እየገባልኝ የሐዋዝ ነው እና ወንድሜ እጅግ በጣም ደስ ብሎኛል። እግዚአብሔር በቤቱ ያጽና የሚል የሐዋዝን እና የእናቱን የስልክ ጥሪ የመጀመሪያ የሐዋዝን የእናት የስልክ ጥሪ ያስተናገድኩት እኔ ነኝ እና በጣም ነው ደስ ያለኝ። ከምንም በላይ ደግሞ ቤተክርስቲያን ደስ ተሰኝታለች፣ የጠፋውን በጓን ስላገኘች የቤተክርስቲያን አገልጋዮች ደስ ብሏቸዋል በጣም በሐዋዝ መመለስ። እግዚአብሔር ክብሩን ይውሰድ። ደግሞ ይቀጥላል። ይሄ ብቻ አይደለም አክዬ፣ የእናንተ አገልግሎት ብዙዎችን ያተርፋል፣ ብዙዎችን ወደ ቤተክርስቲያን ይመልሳል። እዮቤም የተናገረው ትንቢት እየተፈጸመ ነው። እንግዲህ በሚቀጥለው እንግዲህ አንድ አንድ ትንቢትም ቢሆን እንድታስብበት ብዬ ነው ወንድሜ። በጣም ደስ ብሎኛል። ከዚህ በላይ ማውራት አልችልም አክዬ። እግዚአብሔር ያክብራችሁ። ሀዊ እያለ ባውራ ደስ ይለኝ ነበረ። ያው ቾኬ ሌላ ቀንም ስለማገኘው እግዚአብሔር ይመስገን ደስ ብሎኛል ለማለት ያህል ነው። ወዳችኋለሁ በጣም ቴንኪዩ። እግዚአብሔር ያክብርልን። እናመሰግናለን እዝራኤል። ሀዊ አጋጣሚ አሁን ወጣ በዛው ሄደ ማለት በጣም ለአጭር ደቂቃ ነበር የመጣው እና አንድ ቀን ግን አሁን ለሶል እያልኩት ነበረ ሶላ አረ ሶላ እንደዚህ ተብሎ መቆራመጥ የለበትም ይህ ሶላ የተባለ የተመታ ቃል ነው ይቅር ሶል ይሻላል አይ ቃሉ ነው ቃሉ ነው ሶል ሶላ ብዬ አቆራመጥኩ እና ካቆራመጥኩ በኋላ ደነገጥኩኝ ሶላ ሶላ ፊዴ ሶላ ግራሲያ እችኛ ትቅርተላል እሺ አይ ሶል አንተ እንዲሁም ሀዊ ምናምን ባለበት አንድ ቀን ደግሞ እንደዚሁ እንገናኝ ይሆናል ኢንፐርሰንም እዚህ ሚዲያ ላይም ደግሞ እንደ አንድ ቀን ፕሮግራም አድርገን ገብተን ብናወራ በጣም ደስ ይለኛል እና እና በተቻላችሁ አቅም ክርስቲያኖ ለመቶች እነዚህ አሁን ወደ ቤተክርስቲያን የሚመለሱ ወንድሞቻችሁን በተቻላችሁ አቅም አበረታቱ፣ አግዙ ምናምን። እሺ እንደው በጌታ በተቻላችሁ አቅም አንዴ አንድ መልዕክት በዚህ አጋጣሚ ማስተላለፍ የምፈልገው በጣም ብዙ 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 አገልጋዮች መንገድ ላይ ያሉ አሉ። ዛሬም እያወሩን የነበሩ ቅድም ሶል ሲያወራ ሰምቻለሁ መሰለኝ። በጣም ብዙ ሰባኪያን ብዙ ተታለው የሄዱ ሰባኪያን እያወሩ ያሉ መንገድ ላይ ያሉ የጨረሱ ከአባቶች ጋር ብዙ ርቀት የሄዱ አገልጋዮች አሉ። ስለነሱም እየጸለያችሁ እግረ መንገዳችሁን እየጸለያችሁ ስለነሱም ታውቃለህ ሰው መኩ ከነ ቤተሰቡ እንደተመለሰ ሀረር ያለው መኩ ከነ ቤተሰቦቹ እንደተመለሰ ታውቃለህ። ባለፈው ሀረር የሄድኩ ጊዜ አብስረው ነበረ። ሌሎቹም ደግሞ እዛ ያለው ወደ ፕሮቴስታንት ሄደ ነው እነሱ ታድሶዎቹ ጋር ያለ ነው። የሐዋዝ የነበረበት ቦታ ላይ የነበረ ቅርንጫፍ ላይ ቅርንጫፍ ነው የሚባለው እዛ የነበረ ነው የሀረር አጥቢያ ነው። በጣም ደስ ይላል። ጌታ ይመስገን። ይምር ከእነ ሙሉ ቤተሰቡ ነው የተመለሰው። ሌሎች ደግሞ በጣም ብዙ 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 ያወሩኛሉ። እዛም ሀረር ላይ ያገኘዋቸዋሉ። ከምንም በላይ ግን ከምንም በላይ ከምንም በላይ ነው የምነግራችሁ፣ ሀረር የሄድኩ ጊዜ እኔ ማሚ ምላት አለች እና ማሚ ነው ምላት። የሁሉ እናት ናት፣ የአገልጋዮች የሁሉ እናት፣ ማንም ሰው ነው የሚያውቃት። ማሚ ነው የምላት። ከነ ሙሉ ቤተሰቧ ተርፋልን። በቃ በለቅሶ ነበረ ብቻ ቤተክርስቲያን ውስጥ ከኔ ጋር የተገናኘ ነው። እግዚአብሔር ይመስገን። ስለሷም ከነ ሙሉ ቤተሰቧ ሄዳ ነበረ። አዎ ሄዳ ነበረ። እዛው ነበረች አገልግሎት ላይ እና ሙሉ ሽፍት አርጋ ነው የተጠመቀችው።
ስለዚህም ነገር እግዚአብሔርን አመሰግናለሁ። በየቦታው በሄድንባቸው አገልግሎቶች ሁሉ ድል ነው እየሰማን ያለ ነውና ይሄ ነገር ደግሞ እንዲቀጥል የናንተ ጸሎት፣ የናንተ ድጋፍ፣ የናንተ በርቱ ማለት ያስፈልጋልና እናንተም ደግሞ የአገልግሎታችሁን ውጤት ስላያችሁ እግዚአብሔርን እጅግ አድርጌ አመሰግናለሁ። በዚህ ረገድ ሶል ብዙዎችን የሚያነቃቃ የሚያበረታታው እንድም ነው። በእውነት ሶል ላይ ስላለው እግዚአብሔር ጸጋ እጅግ አድርጌ ነው ማመሰግነው። አንዳንዴ ዱላም ይበረታበታል። እንግዲህ እግዚአብሔር ለዓላማ ነው እንዲጠነክር ነው ሶልን ብርቱም ስለሆነ ነው አንዳንድ ጊዜ ነገሮችን ሶል ላይ ጠንከር የሚያደርገው። እኔ ያው እንደዚህ አይነት ልብ እንደ ሶል አይነት ጠንካራ ልብ ስለሌለኝ ነገሮችን ቀለል ነው የሚያደርግልኝ። ሸክምን ስለሚያውቅ ነው እኔ የምችለውን ስለሚያውቅ ነው እግዚአብሔርና ሶል ላይ አንዳንዴ ዱላዎች ቢበረቱም ግን እግዚአብሔር እንደሚያጸናው በቤቱ እንደሚተክለው አምናለሁ። እሱም ደግሞ እጅግ ብርቱ ወንድም ነው። በብዙ ፈተናዎች በብዙ ወጀቦች መካከል አልፎ የሚያገለግል ወንድም ነው። ዛሬን አይደለም ነገን ነው ማየት ያለብን። ክርስትናችን ደግሞ እንደዚህ ሰዎች ስላወሩልን፣ ሰዎች እንትና ተመለሰ እንትናን ተቀብለናል ስላሉልን አይደለም፣ በህይወት የሚገለጽ ነው ክርስትናና ሶል ነገ በአገልግሎት ስትበረታ ያንተ ክርስትና ብቻውን ያወራል። ሰዎች አይደለም የሚያወሩት። አንተ በቤቱ ስትጸና ያንተ በቤቱ መጽናት ራሱን ችሎ ነው የሚያወራው። ብዙዎች በጥርጣሬ አይን ቢያዩ በዚህ ሰዓት ላይ ያንተ ግን በቤቱ መቆየት፣ መጽናት፣ መተከል እንደ ቤተክርስቲያን ስርዓት መራመድ ራሱ ነው ቃል አውጥቶ የሚናገረውና በዚህ ስራ በርታ። ሁላችንም የቤተክርስቲያን አካሎች ነን። አካሎች ደግሞ ተገጣጥሞ እያንዳንዳቸው ብልቶች ተገጣጥሞ ነው አካል የሚሆኑት። አንተ እየሰራ ያለው አለ እና አኬ እየሰሩት ያሉ አሉ፣ ምዕመናን እየሰሩ ያሉት አሉ፣ እነ ቀሲስ የሚሰሩት አሉ። ስለዚህ ሁላችንም ደግሞ ተያይዘን ለአንዲት ቤተክርስቲያን የምንሰራበትን መንገድ ነው ማመቻቸት ያለብን። በነገሮች ላይ ልብህን እንዳታዝል ብዙ ጊዜ ብያለሁ። ትላልቆቹ አገልጋዮች እንኳን በጣም እንደሚወዱ ይነግሩኛል። ያው ለእኔ ስለሚነግሩኝ ነው፣ እኔ ደግሞ ለአንተ ነግርሃለሁ እንደ ወንድሜ ስለማይ እና እጅግ በጣም ስለአንተ የሚጨነቁ አገልጋዮች አሉ። በዚሁ ደንግጦ እንዳይሄድ ምናምን ብለው የሚያስቡና ውስጥህን በእግዚአብሔር ቃል ማበርታት ነው ያለብህ። ትልቁ ነገር ደግሞ ከእግዚአብሔር ጋር መጣበቅ ነው። ትልቁ ነገር በሰዎች ዘንድ ባለህ ነገር አይደለም። የሰዎች ይመጣል፣ ቀስ እያለ ነው የሚመጣው። መጀመሪያውኑም እንደዚህ አልነበርንም። ሶስት ሰው አውቆን ነው፣ አራት ሰው አውቆን፣ አምስት ሰው፣ አስር ሰው፣ አንድ ጉባኤ እያወቀን ቀስ እያለ ነው እድገታችን በቤተክርስቲያን የመጣውና ድሮ እኔ ሀደሮ ነበር የሚያውቁኝ። ከሀደሮ አላባ ድረስ ታወቁኝ። ከዛ በኋላ አዋሳ እያለ ነው ክርስትናም አገልግሎትም እያደገ የሚመጣውና ይሄንን እንድታስብ እፈልጋለሁ ሰውልዬ። እግዚአብሔር በነገር ሁሉ ያበርታ። እናንተም በርቱ። ሌሎቻችሁ ደግሞ በቤተክርስቲያን በማንቂያ የምትሰሩ ወንድሞቼ፣ ስለ ቤተክርስቲያን የሚጨንቃችሁ በዚህ ተጎዳች፣ በዚህ እንደዚህ ሆነ እያላችሁ የምታወሩ ወንድሞቻችን ደግሞ እናንተም በምትሰሩት ስራ በርቱ። በወንጌል የምታገለግሉ እናንተም እንድትበረቱ እፈልጋለሁ። ይሄ ትልቁ መልእክቴ ነው። እንድንያያዝ፣ በአንዳንድ ነገሮች መከፋፈል እንዳይመጣ ወንድሞች መካከል ላይ አንዳንድ ጊዜ ጥቃቅን ነገሮች እየጎሉ ይመጣሉና እነዚህን ነገሮች እንድታስበው። የእናንተ መበርታት ሌሎች ሀገሮች ላይ ያሉትን ነገሮች ሁሉ ነው የሚሰብረው። አሁን አንድ ቦታ ላይ አይደለም፣ እኔ ብዙዎቹን ስለማቅ ነው። ከአንድም እያንዳንዱ ሀገር ላይ ብራንች የተተከለበት ሁኔታ ነው አሁን ያለው እና እነዛን ሁሉ እስከ ማፈራረስ ነው መድረስ ያለብን። ለዛ ደግሞ እኛም ስትራቴጂ ቀርጸን በቤተክርስቲያን የተቃኘ አገልግሎት እያገለግልን ያጠፋነውን ሕዝብ እንድንመልስ የእግዚአብሔር ጸጋ እንዲረዳን፣ የቅዱሳን አማላጅነት እንዲረዳን እጸልያለሁ። እናንተም ጸልዩ። እግዚአብሔር ያክብርልን። ያክዬ ደስ ስላለኝ ነው የገባሁት። አሜን አሜን። እግዚአብሔር ያክብርልን ዝራ። አንተንም እግዚአብሔር በነገር ሁሉ ይርዳ፣ ያግዝ፣ ይጠብቅ። በጣም በጣም ነው ደስ የሚለው ዛሬ መብራን። በጣም የሚገርም ጠቅላላ የደስታ ቀን ነበረ እና ምሽታችንን ደግሞ አሳመራችሁት። እናንተም እንደዚሁ ደግሞ መጣችሁ፣ ጌታ ያክብርልን። በጣም አንተንም ሰውልንም እግዚአብሔር በነገር ሁሉ ይርዳችሁ። ሳይዘምርልን ሁለቱም አንዳንድ መዝሙር ማግድ ነው እና ቅድም እያልኩኝ ነበረ ሌሎች እንደዚህ ከሌላ ቤተ እምነት ሲመጡ
ማለት አሁን ለምሳሌ ከዌኬስን ይወጡና ከወጡ በኋላ ባክስ ያደርጉ በተቻላችሁ አቅም መደገፍ አለባችሁ። ለምን አንኛ ከዛ ዩኤንኤስ ሲወጡ ዩኤንኤስም ለመለጠፍ ይሞክራሉ። ኦኬ ራሳቸው ፖይ አሁን ለምሳሌ ቀደም አንድ ፕሮቴስታንት ያዩ ነበር የመጠጣ አይነት እንትን ኢሞጂ ሲልካቸው ነበር እና አዚፍ የሆነ ወንድሞቻችን ወደዚህ ሲመጡ የመጡት የሆነ ለመጠጣት ሲፈልጉ ነው የሚሉት እና እንደማለት ማለት ነው። በጣም ያሳዘናል አይደል? አሁን እና እንደነዚህ አይነት በጣም የታወሩ አይነት ኮመንትን የሚያደርጉ ሰዎችም ስላሉ እናንተ በተቻላችሁ አቅም ፕሊስ ክርስቲያኖች የሚመለሱ ወንድሞቻችሁን በተቻሉ አቅም ሁሉ መደገፍ። ኦኬ ሲዘምሩ መስማት ዝማሪያቸው አፍተሩ ለራሳቸው አይደለም ይዘምሩት ለኛ ነው። ስለዚህ እሱን በመስማት ሚዲያዎች ካሏቸው የዩቲዩብ ቲክቶክ ምናምን እሱን ፎሎ በማድረግ ማበረታታት በተቻላችሁ አቅም መደገፍ በቤተኛውም ነገር ማለት ነው መደገፍ በጣም መተጋገዝ ያስፈልጋልና ሶ በዚህ ውስጥ ደግሞ እንደዚህ አንደኛ ከኢርሳን እንዳይወጡ ሰዎችን ለነሱ ራሱ ምሳሌ ይሆናሉ። እነዚህ ወንድሞቻችን ከቤተክርስቲያን ወንድሞች እንዳይወጡ ኦኬ ያው ይወጡት መተዋል እንግዲያው ስንም ልጽና መጽናትን ያስተምሩልናል። ሁለተኛ ደግሞ ይወጡት ራሳቸው ደግሞ እንዲመለሱ ደግሞ በር ይከፍታሉ። አያችሁ ጋይስ ይወጡትም እንዲመለሱ በርን ይከፍታሉ። እና በጣም በቃ የምንጠቀምባቸው ወንድሞቻችን ናቸው። ኢርሳንን የሚጠቅሙ ኢርሳናችንን የሚጠቅሙ ወንድሞቻችን ናቸው እና በጣም ልናግዛቸው ይገባል። በርቱ ልናቸው ይገባል። አላብዛባችሁ። እሺ አሁን አንዳንድ መዝሙር ካልዘመራችሁ እየተባላችሁ ነው ወንድሞቻችን። እሺ እሺ ጋር ይቀጥል። ወይ ወይ ጋር ቃሉት ያሰማል። ዝራጊም ሱል ወንድማችን አሁን ካልከው ነገር ጋር እንደዚህ አይነት ነገሮች ወሬ በማያል አይደል ፎልስ ኢንፎርሜሽን ስፕሬድ ከማድረግ አንጻር ባለፈው ያገኘነውን ሰውዬ ታውቃለህ አኪ? የሆነ ዩዘር ኔም እዛ ቦታ ያገኘ ነው ቦሌ አካባቢ ያገኘ ነው። አሁን በውስጥ የጻፈልኝ ነገር አለ እና ኦፍኮርስ እሱም እዛ እንግዲህ ፕሮቴስታንቱ ዓለም ላይ ያለ ሰው ምን አይነት ነገር ነው የጻፈልኝ? በፋይናንስ ተደግፈው ነው አሁን የአዋዝ መምጣት አይግረም ሌሎችም ይከተላሉ ከጀርባ በፋይናንስ ተደግፈው ነው እንደዚህ አይነት እንቅስቃሴ እና አሁን ያልከውን ነገር ሰፖርት ስለሚያደርግ ነው። ባይዘ ወይ እንደዚህ አይነት ፎልስ ኢንፎርሜሽን ለምሳሌ እኔ እንደውም ይህን ለመሳሰሉ ቀልዶች 8100 ላይ ኤብል ላክ ብዬ ነው መልስ የሰጠሁት እና ከዛ በኋላ ይቦልከኝ አይቦልከኝም እርግጠኛ አይደለሁም። እና ግን እንደዚህ አይነት ምን አይነት የታወረ ሰው ነው በጌታ በኢየሱስ ትልቅ ሰው አይደል? እንደ ባለፈው ያሰኝ እዛ አካባቢ ያየ ነው ገ በመጀመሪያ ላመስግናችሁ። እኔ ብዙ ጊዜ ስለ እናንተ አመስግኛለሁ። በዚህ በኦርቶዶክስ እቅበተ እምነት ላይ የምትሰሩ እናንተ ወንድሞች በእውነት እግዚአብሔር ይጠብቃችሁ። አታውቁትም አታውቁትም ብዙ ሰውን ከሆነ ነገር እየመለሳችሁ ነው። የምሬን ነው የምነግራችሁ። እናንተ አታውቁትም፣ እኔ ለምሳሌ እማራለሁኝ፣ ሁልጊዜ እከታተላለሁኝ። በተለይ ወሳኝ ትምህርቶች ምናምን ሲሆኑ አያልፉኝም፣ እማራለሁኝ በየጊዜው በትምህርቶች ብዙ አውቄ የሚመስለኝ ግን አሁን ስረዳ የቤተክርስቲያን በተለይ በሚስጥራት ጉዳይ ያላወቅኳቸው በጣም ብዙ ጉዳዮች ነበሩ። በየጊዜው ራሴን እየተሰራሁ ነው፣ እያወቅኩ ነው። በዚህም ምክንያት ግጥሞቼ ራሱ ይቀየራሉ ማለት ነው። ይህ ትምህርት ሲቀየር፣ ውስጥ ያለው ነገር ሲቀየር፣ ግጥሞቼ፣ ስራዎቼ እየተቀየሩ እየተቀየሩ ይመጣሉና በጣም ትገርሙኛላችሁ። እኔ ከአስር ዓመት በፊት እንደዚህ አይነት ትጉ ሰው ነበርኩኝ። በጣም ምጽፍ በጣም በቃ ማይደክመኝ ነበርኩኝና እዮብ ይገርመኛል። በየቀኑ እየወጣ መልስ የሆነ አኬ እየወጣ መልስ ጋድሳ ሁል ጊዜ አለ። በቃ ፊት ለፊት ሁል ጊዜ ስራ ላይ ናችሁና እግዚአብሔር ይጠብቃችሁ። እግዚአብሔር ከዚህ በላይ ያበርታችሁ፣ ብርቶች ያደርጋችሁ። እውነት ለመናገር ብዙ ጊዜ እናንተ ለክርክር ወይም ድቤት ልታደርጉ የምትገቧቸው ሰዎች የእኛ ጓደኞቻችን ናቸው። ሰማዊ እንደ ድርሾ በደንብ ያውቃቸዋል። በቃ ጓደኞቻችን አብረን ብዙ ዓመት እኔ በነበርኩበት የተሐድሶ አገልግሎት ልክ ሳቆም አስታውሳለሁ። ይኸውን እዝሪሾም ስለሚያውቅ በጣም ቤተሰብ ስለሆንን ለ21 ቀን የተከራከር ነው። አዳር አመናችሁም አላመናችሁም፣ አዳር በዝግ ማለት ነው፣ በዝግ ተከራክረን ነው። ከዛ ያው የሚፈልገው ወደ ገዛ መንገዱ፣ የማይፈልገውም ያው እንደኛ አይነቱ ደግሞ ለብ ብሎ ቆም ብሎ ከዛ በኋላ ውሳኔ ወሰነው ማለት ነው። እና አሁን ላይ ብዙ ሰዎችን እየመለሳችሁ ብዙ ሰዎች እንዳይሄዱ የውላችሁ ሊገቡ ያሉ እግዚአብሔር በሚያውቀው ነግራችሁ ሊገቡ ያሉ ብዙ ሰዎች እየተመለሱ ነው። ዛሬ ስም ጠቅሼን የማወራው ማህሌት የምትባል ከዲላ ነው።
በቃ ድምጽ ላከችልኝና በቃ ልገባ አቋልችኝ በቃ ልገባ ለጀመሪያ ባንተ ቆም ቋልችኝ ቤተክርስቲያን ተመለስኩኝ በቃ አሁን በቃኝ ከዚህ በኋላ ቤተክርስቲያን ትምርት ማላለው ገባችሁ እናንተ እዚህ ተጣላችሁ እኛ ደግሞ ገብተንበት ስለነበረ ስለምናቀው ፍጻሜውን ስለምናቀ አካሂዱን ስለምናቀ መጨረሻውንም ስለምናውቅ ገባችሁ ገና እንዴት ነው የሚሉት እናንተ አስተማራችኋቸው አይደለ ልክ የሚፈሩ ሰዎች እኛ ደግሞ ምስክርነት ስንሰጣቸው በእውቀት ሳይሆን ባየነው ነገር ምስክርነት ስንሰጣቸው ወደ ቅዱስ ቤተክርስቲያን ይመለሳሉና በጣም በርቱ እግዚአብሔር ያበርታችሁ እግዚአብሔር ያጠንክራችሁ ሁልጊዜም ሰራተኞቹንለት በእውነት ሁልጊዜም ብርቶቹንለት በእውነት ሁሉም በየመንገዱ ያገልግል እናንተ አሁን እግዚአብሔር ለዚህ አቆማችኋል እንዳትሰንፉ በእግዚአብሔር ስም መጠይቃችሁ በቃ እኔ አንድ ጊዜ እንድንምለው ልክ ሰዎች በጣም ሲያስቸግሩኝ ወደ እናንተ ይሄን ኢቪ ነው ምን አከራከረኝ ገባችሁ አይደል የተሰራ የተዘጋጀ መስላለ ይሄው እንካ ከኔ ጋር ከሁሉም ጋር አውርቻለሁ በነገራችን ላይ አሁን እናንተ ከምታወሯቸው ጋራ ባንድም በሌላ መንገድ በቃ አውርቻለሁ በተለይ መጨረሻ አካባቢ ወደ ክርስቲያን ለመለስ አካባቢ ሁሉም አሁን እናንተ ስም ማልጠቅሰው ነው ስለማያስፈልግ ነው ዋናው ከምታወሯቸው ሰዎች ጋራ ሁሉ አረባክ ተብያለሁ በቃ መመለስ ስላለብኝ ተመለስኩት ሌላ ቀድም ቅድሳ 8500 ይያለ ነበርና እዝሪ ሾም ጋር ነኝ ጋር እንደዚህ አይነት ችግር የለም ሀዊ ጋር እንደዚህ አይነት ችግር የለም እኔ ተመለሱ ሰዎች ጋር የትኛውም ሰው ጋራ እዝሪሾ የነበርንበት ቦታ እንኳን አስራትም ይባላል ያው እኔ ዘማሪ ብቻ ሳልሆን የታድሶ ህብረት የቦርድ አባል ነበርኩኝ እዝሪሾ ተቀብሎ ያቀም ጭራሽ ያው እየመሰከርኩ ሱም ያቃል ባለፈውም እያወራን ነበር አንድም ቀን ተቀብሎ ያቀም በቃ 1500 ብር የምትላካለች በ1500 ብር ማለት ሰው አይኖርም ተረዳችሁኛል ገንዘብም አሁን እግዚአብሔርን መላችሁ እኛ ለገንዘብ ብለን በኢትዮጵያ ኦርቶዶክስ ተዋህዶ መተንም ደግሞ እዝሪሾም የተጠቀመው ነገር በገንዘብ ጉዳይ የለም ግን የህዝብ ፍቅር የሰዎች ፍቅር ገባ ደግሞ የገባው ወደ አካል ውስጥ ነው በፊት ወጥቶ ነበር ወጥቶ ያየው ነገር አይቷል ጉዳቱን አይቷል አሁን ግን ወደ ክርስቶስ አካል ውስጥ ነው የተጨመረው አሁን እዚህ ውስጥ ገባችሁ በመንፈስ መወፈር አለ በመንፈስ መፋፋት አለ ምክንያቱም የተጣበቀው ከ አካሉ ጋር ስለሆነ ተረዳችሁኛልና ይሄን ሁሉ እየሰራችሁ ያላችሁት እናንተ ናችሁ ይሄንን በጣም ማከብረው ማከብሮ ቦታ ነው ይሄው ይሄ ቲክቶክ መንደር በጣም ነው ማከብረው እግዚአብሔር ከዚህ በላይ ያበርታችሁ ላለሁ ሌላ ቀድም በሚመለሱ ሰዎች ጉዳይ ላይ አሁን እዝሪሾን ሐዋዘን እኔን ነው የምታቆትና ምን አልባት በሰውኛ አይን እግዚአብሔር መወደድ ስላበዛልን ደግሞ ጸጋን ደግሞ ሰዎች እንዲወዱን ስላደረገ ክብሩ ሁሉ እግዚአብሔር ይውሰድ እንጂ ሌሎች ደግሞ ወንድሞች አሉ በጣም በቃ አሁን ራሱ ቀድም ያው ስምኛ ሳንጠቅስ ነው የምናወራው በጣም የተከበሩ ምንላቸው የነበሩ የወጡ ቁጭ ያሉ ሰዎች ብዙ መጽሐፍት የጻፉ ይያልኩ ነበር ቀድም ስናገር ነበር በጣም የታወቁ ሰዎች አሉ እኔ ሄጄ አውርቻቸዋለሁ ያናካል ብትመለስል መለሳለሁ ደስተኞች ይሁን ግን በታዩ ከዛ ወደዚህ መምጣት ይከብዳል በጣም ከባድ ነው ለመመለስ ይሄ መወሰኑ በጣም የሚከብድ ግን ሰው ደግሞ ያስፈልጋል ያየ ሰው ያስፈልጋል እንደናንተ አይነት ወንድም ደግሞ አሉ የሚሉ ወንድሞች በእውነት አኬ በእውነት አንተ ነህ ያስፈልጋሉ ጋዲ በዚህ ጉዳይ ላይ ደግሞ በጣም ስር ሰዳችሁ መስራት አለባችሁ በጣም መጠንከር አለባችሁ እግዚአብሔርን እንምላችሁ ምድሪቱን አሳልፎ ይሰጣችኋል እየሰራችሁ ነው እኔ እየሰራችሁ እንደሆነ ስለማምን ደግሞ ስላየሁም ባይኔ ስላየሁም ሁሉም ለመጠየቅ ዮርዳኖስ ሄዶ መጠየቅ ያለችበት ጋራ ዘማሪት ዮርዳኖስ በጣም ትልቅ ዘማሪት ናች ያለችበት ሄዶ መጠየቅ ቀደም ከዝሪሾ ጋር ያወራ ነበር መተው የተመለሱ ዘማሮች አሉ ባለፈው ሁለት ሴት ዘማሪያን እንደ ወጣውብን ለልደትን ይላኩት ሄደሃን አናግራቸው ብዬ ለተቃላ አናግራቸው ግን አንዳንድ ጊዜ የእግዚአብሔርን ቃልም ተናግራቸው አይገባም በጊዜው አይገባምና ጊዜ ግን ነበርውና የሚገርመው ለዝሪሾ ቀደም የነገርኩት ነበር ከሁለቱ አሁን አንደኛዋ ተመለሳለች አንደኛዋ ነች የምትቀረም ማለት ነው የገባችሁ ነው ስለዚህ በየጊዜው አለመሳከት ወንድሞች ላይ በተለይ አገልጋዩን ስንመለሰው በጣም ከነሱ ጋራ ብዙ ሰዎች ይመለሳሉ ብዬ
አስባለሁኝ። ሰባኪያን በጣም ብዙ አሉ። ይሄ በቃል ይሄ ብዬ የማልነግራችሁ በጣም ብዙ ሰባኪዎች አሉ። ወጣቶች ተው፣ ወጣቶች አሁን ሀደሮ የሚባል ሀገር፣ ሀደሮ ሳይሆን ባለፈው እዚህ ሽርክበት ምንድነው አሁን እዚህ ጋር እያየሁት ነው። ነጋሻሁን ሀገር ቅርንጫፍ ነበረው፣ አንድ የታድሶ ቅርንጫፍ ነበር። ቅርንጫፉን ይዘጋ ነው እዛ የነበረው ማለት ነው። እዛ የነበረው አጠቃላይ ነው የቆመው። እዛ የነበሩ የዚህ ተወካዮች በአጠቃላይ አብረን ነው በቃ አሁን ያለነው ራሱ ተመልሰን ወደ ቤተክርስቲያን ዲያቆናቱም መቀደስ ጀምረዋል፣ እንደ አዲስ ማለት ነው። አንዳንድ ሰው ያው የሚመስለው ቅድም ዝሪሾ ያለው ነገር አለ። እኔ ሰው ምንም ይበል ሰው ምንም ይበል፣ አጠገብ ያሉትም ሰዎች እኮ ይሉኛል እኮ፣ ግን ምንም አይመስልኝ። ቤተክርስቲያን መሄዴን አላቆምም፣ ማስቀደሴን አላቆምም፣ መማሬን አላቆምም፣ መጸለይን አላቆምም፣ ከደጁ አልጠፋም። ሲጀመር የመጣሁት ፊቱን አይቼ ነው አባቴን ብዬ ነው የተመለስኩት። ለእኔ ትልቁ ክብሬ ትልቁ ጸጋዬ ለእኔ በአባቴ ቤት መኖር ነው። ስመጣም በአባቴ ቤት መኖር ይሻለኛል ነው ትልቁ የኔ ግቤ። ስለዚህ አሁን ያሉት በአባቴ ቤት ነው። የቀረው ነገር አባቴ ቤት ካሉ በኋላ አባቴ አይቶ አንተ ደግሞ እቺ እነዚህን በጎች አግደህና ሲለኝ መንቀሳቀስ እጀምራለሁ። ለጊዜ ግን ገብቻለሁ። አሁን ያሉት በአባቴ ቤት ነው። በርቱ። እግዚአብሔር በነገር ሁሉ ይጠብቃችሁ። በጣም ነው የምወዳችሁ። ደግሞ አስገቡኝ፣ እንደዚህ አልፎ አልፎ እመጣለሁ። እንዴ በደስታ እንጂ ይሱል፣ እኛም በጣም ነው የምንወደው። እንደሚባል ጌታ በነገር ሁሉ ይርዳ። እግዚአብሔር እና አንዳንድ መዝሙር ይዘምሩልን ጋይስ። ያው ሰዓቱ ሄደ፣ አምስት ከምናምን ነው። እኔ ኃይለኛ ሚሳኤል አለ፣ ከተኮስኩ ይሰማል። እዚህ ሾ ያውቃል አቂላ የሚባል የወንድ ጀግና አለና ይነሳብኛል። እሺ ፈቅደናል። ኢዮባ ግን ምን ጉር ነው አንተ? እንደ ቀልድ ያየነው ነገር እውነት ሊሆን ነው እንዴ የተናገርከው ትንቢት? ዝም ብለህ ጭሮ ምናምን ትላለህ። ነገር እየው እኮ እየሄደ ነው። አንተ ጭሮ ስትል ሰው እየተመለሰ ነው። እኔ እንደ ቀልድ እንደዚህ ከአስር ዓመት በኋላ ምናምን ሲል ነብይ ጭሮ ብዬ ሙድ ያስኩበት ይህ ነገር የምር ነው። አክባሪ ነኝ። በቃ በጋርድ ነው የምትሄደው። በቃ ሳምንት በጋርድ ነው የምትሄደው። አለሁልህ እዮባ፣ እንዳፈራ አለሁልህ፣ እንዳፈራ አቤል አለሁልህ። አንተን ሊጠብቅ ነው ስለጠብቅ ራስ ብለህ ደግሞ እግዚአብሔር ከሁላችን ጋር ይሁን። ሰዓቱም ስለሄደ ቀጥታ ወደ ዝማሬ ልግባ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በደል ያረገውን ኢየሱስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ጥላቻ ጠብ አይደለም ትጥቁ፣ ብቀላ ጦር አይደለም ስንቁ፣ ትህትና ፍቅር ነው በትሩ፣ ለአምልኮ የጣለን ከስሩ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ሊገዛ ደሙን መነዘረ፣ በሞቱ መውጊያውን ሰበረ። ቀሚሱ ዕጣ ሲጣደበት ተገፎ ዓለም አጌጠበት። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ያልያዘው ሞትና መቃብር
ያረገው በግርማ በክብር በአባቱ ቀኝ የተቀመጠው ኢየሱስ ለዘላለም ያው ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ለእናቱም ለአባቱም አንድያ ውድ ነው የሌለው መተኪያ። ለፍቅር ነፍሱን ያልሰሰተ አንድ ሆኖ ስለ ሁሉ ሞተ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ያልያዘው ሞትና መቃብር ያረገው በግርማ በክብር በአባቱ ቀኝ የተቀመጠው ኢየሱስ ለዘላለም ያው ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን። ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና፣ ላመስግንሽ ባዲስ ዝማሬ እመቤቴ ገና ነው ፍቅሬ። ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና፣ ላመስግንሽ ባዲስ ዝማሬ እመቤቴ ገና ነው ፍቅሬ። የተጽናናንብሽ የድሆች ማረፊያ ንፋስ ውቅያኖሱን ወጀቡን መቅዘፊያ፣ ወርሰናል ስምሽን ከወርቁ መዝገብ ላይ፣ ወለድሽልን ድንግል የሕይወትን ፀሐይ። ጽዮን ብለናል ነሽ መማፀኛችን፣ ሞትን አናይም ካለሽ እናታችን። ጽዮን ብለናል ነሽ መማፀኛችን፣ ሞትን አናይም ካለሽ እናታችን። ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና፣ ላመስግንሽ ባዲስ ጽዮን ብለናል ነሽ መማፀኛችን፣ ሞትን አናይም ካለሽ እናታችን። ጽዮን ብለናል ነሽ መማፀኛችን፣ ሞትን አናይም ካለሽ እናታችን። ታትመሻል በሰው ልቦና የደካሞች ምርኩዝ ነሽና፣ ላመስግንሽ ባዲስ ዝማሬ እመቤቴ ገና ነው ፍቅሬ። ተከቧል ተራራው በብሩ ደመና፣ የአብ ልጅ ክርስቶስ ባንቺ ወርዷልና። ይባቤ ምስጋና አፋችን ሞላ፣ መቅደስ አላየንም ድንግል ካንቺ ሌላ። ጽዮን ብለናል ነሽ መማፀኛችን፣ ሞትን አናይም ካለሽ እናታችን። ጽዮን ብለናል ነሽ መማፀኛችን፣ ሞትን አናይም ካለሽ እናታችን። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት፣ አምባር ቀለበትን የተሸለምኩበት የተወደደ ዓመት
የተወደደ ቀን የተወደደ አመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ አመት አምሽቶ የመጣ አይገባም አትበሉ አይገባም አትበሉ አባክኖ የመጣ አይገባም አትበሉ አይገባም አትበሉ ፍቅር ስለሆነ እግዚአብሔር ለሁሉ ጌታችን ለሁሉ ልጅ ቤቱን ይወርሳል እንደ ተስፋ ቃሉ እንደ ተስፋ ቃሉ የተወደደ ቀን የተወደደ አመት ወደ አባቴ ቅፍ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ አመት ከናዝሬት መልካም ሰው አይወጣም ያሉ አይወጣም ያሉ ፊሊጶስ ናትናኤል ይነጋግራሉ ይነጋግራሉ አድርጎታልና ወሃውን ወይን ወሃውን ወይን ዛሬም ለውጦታል ወስዶታል ልቤን ወስዶታል ልቤን የተወደደ ቀን የተወደደ አመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ አመት እኔ ነኝ አላማው እኔ ነኝ ሐሳቡ እኔ ነኝ ሐሳቡ አባቴ ደግ ነው የሚራራ ልቡ የሚራራ ልቡ 99 ታምነውት ያለ ወደውት ያለ አንዱን ይፈልጋል ወዴት ነህ ያለ ወዴት ነህ ያለ የተወደደ ቀን የተወደደ አመት ወደ አባቴ ቅፍ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ አመት ሁሉን አይቻለው ሁሉን መርምሬአለው ሁሉን መርምሬአለው በዓለም ካንተ ሌላ እንደሌላው ቃለው እንደሌላው ቃለው እንደማይለወጥ አባንተነት ወዳጅነት ጠፍቼ ስመጣ አየሁት ልጅህ አየሁት ፍቅርህን የተወደደ ቀን የተወደደ አመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበትን የተሸለምኩበት የተወደደ አመት እግዚአብሔር ይመስገን በጣም ደስ ብሎኛል ተባረኩልኝ በጣም ይቅርታ አሜን አሜን ዝማሪ መላእክትን ያሰማልን እዝራኤል በጣም ደስ የሚል ዝማሪ ነበር እግዚአብሔር ያክብርልን በጣም ነው እናመሰግነው በእውነት guys ምን አላችሁኝ ዝማሪ መላእክት ያሰማልን እዝራኤል በእድሜ በጸጋ ይጠብቀ አትጥፋ እንደዚህ የመጣችሁ አገልግሎት ላይ በርግጥ ብዙ ክፍለ ሀገር እየተንቀሳቀስክ እንደሆነ ያው ቪዲዮችን ምን እናያለን እግዚአብሔር አምላክ ከዚህም በላይ ጉልበት ይሁን ብርታት ይሁን እዝራኤል ጌታ በነገር ሁሉ ካንተ ጋር ይሁን ሶል አንተም እንደዚሁ ቲክቶክ ላይ ያው አንድ አንድ ያስገቡኝም ሳይሆን ገስት መላእክ አለበት ሶል ይያው እንግዲህ ለማንበይ አዎ የመጣ ገስት መላእክ በእውነት የመጣ አገልግለን ሶልዬ በጣም ነው ምንወደ በጣም ነው ምናከብረ በጣም በጣም ደሳስ የሚሉ መዝሙሮች አሉ እግዚአብሔር በሚያቀው እኔ ቀደም እንዳልኩት አሁን ፐርሰናል ፌቨራይቲ ያውን ልጅም ስላላ ተገበ ምናምን ነገር ነው እንጂ ኢየሱስ የሚለው መዝሙር በጣም ነው ምወደ በቀን ቢያንስ 2 3 ሰማዋለሁ ያከብርኩ አይደለም እግዚአብሔር በሚያቀውና በጣም ደስ የሚል መዝሙር ነው ከዚህም በላይ እግዚአብሔር ጸጋውን ያብዛላችሁ ሁለታችሁ አሜን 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 ያ በጣም ደስ ይላል ተከኑነት ነው ሶ
ሰዓቱ እየሄደ ነው። ምን ቀረን? እሺ እሺ፣ መኩ ይቀጥል። መኩ ምንድን ነው እየተዘመረ ምረብሸን? አኪ እንዲህ ልባል ይነዛል። ምንድን ነው ልታቀብለ ነው ሚስሉን? እሺ ምን አልከን? እሺ አንተ የተወደድክ ወንድም ላኪ፣ በጣም የተወደደ ወንድም ነው። ጋይዚ በጣም ደስ የሚል ልጅ። ዝማሬ መላእክት ያሰማል። ልመርቃቸው፣ ተውኝ እስኪ ልመርቃቸው እና እዝራኤል በእውነት ቃሌት ያሰማልን፣ ዝማሬ መላእክት ያሰማልን። ሰሉን ሶል በእውነት እጅግ የተወደድክ ወንድም እግዚአብሔር ስለአንተ በእውነት እግዚአብሔር እናመሰግናለን። ደስ ብሎናል ስለአንተ መመለስም ዘወትር ማለት ነው። ስለአንተ ብቻ አይደለም ዛሬ በእውነት እውነት ለመናገር ላይቭ ላይ በነበርኩበት ሰዓትም ከቅድሙ እንባዬ እየመጣ ነበረ። ጀስት አለ አይደል ከድሮ ማለት አሁን ሀዋዝን ከድሮ ነው የማውቀው፣ ከልጅነት ማለት ነው። አክቹዋሊ ሰምተን ያደግነው መዝሙሮች አሉ። በተለይ ልሻገር የሚል አለ አንድ መዝሙር፣ በጣም ደስ የሚል እኔ እሰማ ነበር። እንግዲህ ድሮ የእሱን በጣም እሰማ ነበር እውነት ለመናገር። እግዚአብሔር ይመስገን ዛሬ ላይ ይህንን አይተን ወደ ቤቱ መመለሱ ከዚህ በላይ ደስታ የለም። አንዳንድ መቀመጥም እዚህ ላይ መሆንም ይህንን ስታይ በእውነት እግዚአብሔር ደግሞ በዚህ እናመሰግናለን። ይህንን አድርጎልናል፣ ከዚህ በላይ ምን ያደርግልን? እንግዲህ በቃ ስለ እናንተ እግዚአብሔር በእውነት እናመሰግናለን። ክበሩልን። በቤቱ ጽኑ። ያው ታውቃላችሁ በጣም ብዙ ፈተናዎችን ሊኖር ይችላል። በጣም በጣም ከምትሉት ከምታስቡት በላይ ወደፊት የሚገጥማችሁ ነገር ሊኖር ይችላል። እንግዲህ ጌታችን የተናገረውን ደግሞ እና አንድን አንርሳ። ያው ትልቁ ነገር መስቀሉን መሸከም ነው። በዓለም ሳላችሁ ምን አለባችሁ ነው የተባለው? መከራ አለባችሁ። አይዟችሁ፣ እኔ ዓለምን አሸንፌያለሁ። ዓለምን እናሸንፋለን እና ብዙ ፈተናዎች ሊኖር ይችላል። ከዚህ ውስጥም እግዚአብሔር ያሻግረናል ይረዳናል። እና በጣም ደስ ብሎኛል እና ዝማሬ መላእክት ያሰማልን። በድጋሚ አኪ አንድ ነገር ትዝ አለኝ በመሃል አንዱ መጥቶ ስድስቱ ጎረምሶች ይልሃል እዚህ ጋር ሰው ይጭዊ አታርፍማ። አራ ቆያሽ ቀሲስ ምናምን እያሉ ዝራ እያሉ ይቅርና እነሱን እያሉ እነሱን እናስወርዳችሁና አንድ ማነው ሳይወርዱ ትንሽ ልበል ስለነሱ። በጣም ይቅርታ አቋርጬ ስለገባው። ቃልዮት ያሰማልን ዘማሪ ዲያቆን እዝራ ሶል ወንድሜ። በነገራችን ላይ ያው ከረዥም ዓመት በፊት ነው የማውቃቸው። እግዚአብሔር ፈቅዶ ከነሱም ጋር የማገልገል እድል ነበረኝ። በጣም ደስ የሚል ጊዜ ነበር። አሁን ሲዘምር እዝራ ወደኋላ በጣም ብዙ ትዝታ መጣብኝና እጅግ ደስ የሚል ጊዜ ነው እግዚአብሔር የሰጠን። በጣም ደስ ይላል። በወንድማችን በሀዋዝ መመለስም በጣም ደስ ብሎናል። እግዚአብሔር ይክበር ይመስገን። ሌሎቹንም ወንድሞቻችንን እህቶቻችንን፣ እነ በጋሻውንም እነ ትዝታውንም እነ ዘርፌንም እግዚአብሔር ይመልስልን። ሌሎችንም ሁሉ ይመልሳል እግዚአብሔር። ተስፋ አለን፣ እናምነዋለን። እንግዲህ ወንድማችን እዮብ በትክክል ትንቢቱ እየሰራ እንደሆነ እያየን ነው። 10 ዓመት ቢፈጅ አይመስልም በዚህ ሁኔታ ከቀጠለ እና በጣም ትልቅ እድል ነው። እግዚአብሔር የተመሰገነ ይሁን። ለዚህም ደግሞ እናንተ ወንድሞቻችን ሁላችንም ተያይዘን በደንብ በርትተን ማገልገል አለብን። ያው አንድ አባባል ለአንድ ቤት የሚሰሩ ሰዎች ቆርቆሮ አይሻሙም ይባላል እና የምንሰራው ለአንዲቷ ታላቋ ቤተክርስቲያን ነው፣ ለአንዲቷ ኦርቶዶክሳዊ ተዋህዶ ቤተክርስቲያን ነው እና የበለጠ መያያዝ፣ መመካከር፣ መናበብ፣ አንድ መሆን ያለብን ጊዜ እንደሆነ ይሰማኛል። ስለዚህ በርቱ ወንድሞቻችን። እጅግ በጣም ደስ የሚል አገልግሎት እያገለገላችሁ ነው ያላችሁት። በሁሉም ዘርፍ እስልምናው ላይ የሚሰሩትም ሁሉም፣ በፕሮቴስታንቱም ዘርፍ፣ በሁሉም ጎዳና እየደከማችሁ ያላችሁ ወንድሞቻችን ትልቅ አገልግሎት ነው እያገለገላችሁ ያላችሁት። የበለጠ እግዚአብሔር ደግሞ ብዙ ነፍሳት የሚማረኩበት ወደ ቤታቸው የሚመለሱበት ያው የሉቃስ ወንጌል ምዕራፍ 15 ላይ ያለው ታሪክ ብዙ ያስተምረናል። እንደምናውቀው 3 ምሳሌዎችን ጌታ ያስተማረው አይደል? እዛ ምዕራፍ ላይ ስለ ጠፋው በግ፣ ስለ ድሪሙ እና ስለ ጠፋው ልጅ እና 3ቱም በጣም የሚገርሙ ምሳሌዎች ናቸው። በጉ ያው መንገድ ጠፍቶት ነው የጠፋው።
መንገዱ ጠፍቶባቸው የሚባዝኑ ብዙ በጎች አሉ። አንዳንድ ጊዜ ደግሞ ቤት ውስጥም ሆነው ደግሞ የሚጠፉ አሉ እያገለገሉ። እንደ ታናሹ ልጅ ደግሞ መስሏቸው ተሳስተው ደግሞ የሚወጡ አሉ። ትልቁ ነገር ሁሉንም እግዚአብሔር ይቀበላል፣ ሁሉንም እግዚአብሔር ያገኛል። ሁሉም ሲመጡ ደስ ብሎት የሚቀበል አባት ነው ያለን። ስለዚህ የጠፉ በጎች ሲመለሱ ደስ ብሎን ነው መቀበል ያለብን። የቤተክርስቲያን መልኳ ይሄ ነው። በሐዋዝ የታየው ነገር ይሄንን ነው የሚያሳየው። እና መንገድ ላይ ያላችሁ፣ ግራ የተጋባችሁ፣ ደግሞም እየተማራችሁ ያላችሁ ወስናችሁ እግዚአብሔር አግዟችሁ ወደ ቤተክርስቲያን የምትቀላቀሉበት ጊዜ ቅርብ እንዲሆን ነው ጸሎታችን። እግዚአብሔር አግዛችሁ በጣም ደስ ብሎናል። እግዚአብሔር ይክበር ይመስገን። የበለጠ ደግሞ አገልግለን ከእግዚአብሔር ዋጋ የምናገኝበት ነፍሳት የሚድኑበት አገልግሎት እንዲሆንልን እግዚአብሔር ፈቃዱ ይሁን። እግዚአብሔር ያክብርልን። እግዚአብሔር ይስጥልን። አሜን አሜን። እግዚአብሔር ያክብርልን ቀሲስ፣ እናመሰግናለን በጣም። ኦኬ ቴንክ ዩ። እግዚአብሔር ያክብርልን ሶል፣ እዝራ፣ ቀሲስ በጣም እናመሰግናለን ሶስታችሁ ማብራችሁን ስለነበራችሁ። እግዚአብሔር ያክብርልን በጣም ነው የምናመሰግነው። ሶሌ እንዳጠፋብን እንደው በጌታ እዝርሽን ተባረኩልን። እናመሰግናለን፣ በርቱ። ሆኖ ዚያር ከእናንተ ጋር እና ስድስት ጉረምሳ ሊቀር ነው ነው የምትሉት? ነው አስወርደ ተጀመረ ገና ከመውረዳችሁ የመኩት ዛሬ ታውቃለህ፣ እምባዬ መጣ ምናምን ነገር ሲል ፋይኑ እስካገጭ እስኪደርስ ድረስ የአባይ ድርስ ምት ነው የሚበልጠው ወንዙ። አንትሽ አንትሽ ተው አሁን ፐርሰናል አታድርጉት። ባይሆን ኧረ ሰው ይቀንስ ብዙ ሰው አለ። ኧረ አይ ሲጀምር ቆይ መኩን ባይዚ በጣም የምንለማችን ስለ ሁላችንም በቃ እሱ ላይ ነው የምንበረተው። የፍቅር ሰው ከባድ ሰው ነው የሚወደድ ሰው ወይ መኩ በጣም ክርስቶስን በጣም ዮሐዲስ ኡስታዝ ሲሄዱ ነው በጌታ ሰው። ኧረ በጌታ ቅድም ነበረ ማን ላሱር ሽያዝ ከእናንተ ውስጥ አንዳችሁ አታስወርደኝም። ኧረ በና አታስወርደኝ። ከዛ ቤት ልከፍት ነው ተናደ ማ ቤቴን ዘግቼ እኮ ነው የመጣሁት። ተናደ ቤት የሆነች ልጅ እዩባ ነቆሮ ገብቷል። ተናደ ቤት ልከፍት ነው አልገባኝ። አይ ቅድም በ ወይኔ ፋሲ ታዩባ ፋሲ ናወቃት። እንዴት ናችሁ? ይመስገን አምላክ። ዘማሪ ትሆናለች ብዬ ነው ያስገባሁት ጋይስ። አረ ቆይ እኔ ደስታዬን ብቻ ልናገር፣ እኔ ዘማሪ አይደለሁኝም። አረ ካልዘመርሽ ልናስወርድሽ ነው ወይ? ዘምረሽ ጀምር። ዘምራለሁኝ። እሺ ወንድሜ በማርያም አኬ ወይ አይ ፕሮፋይሏን እያየኋት ነበር እና የባህል ልብስ ምናምን ትሰራለች ወይ? ካልሆነ የባህል ልብስ ትስራለ። አንተ ደስ ነው የሚለኝ እኔ አንተና እንዲህ ማስወረድ። እሺ ቀጥታችን። አይ ደስታሽን ግለጽ ችግር። እኔ በጣም ደስ ብሎኛል። ለሰማዕቱ አርሴማ ነበር የተሳልኩኝ። የዛሬ 8 ወር ነው ለእዝራና ሐዋዜ እና እዝራ ሲመለስ የዛሬ 3 ሳምንት ደግሞ ሂጅ ቤተክርስቲያን ሰማዕቷ ለምንድን ነው ያዘገየሽው እሱን አልኩኝ፣ አለቀስኩኝ። ከዛ ደግሞ አሁንም በባለፈው ደግሞ መዝሙሩን ቤት ውስጥ ሁልጊዜ ሁሉ ከፍታለሁ፣ ለምንድነው የመዝሙር ማዘግ ይሉኛል የጎረቤት ሰዎቹ። ለምንድን ነው እንደዚህ የምትሉኝ? እኔ እኮ ለሰማዕቷ ነግሬያታለሁ ይመጣል አልኩ። ዛሬ አልቅሼ የፖሰትኩት ለመጀመሪያ ፌስቡክ ላይም እዚህ ጋር። ከዛ እንዴ ገና ሳታረጋግጭ አሉኝ። ደግሞ መጣው በቃ ተመልሷል በቃ አልኩኝ። እና ስለቴንም በ6 ነው የማስገባ 22 ሰማዕቷ አርሴማና ቅዱስ ገብርኤል ያለበት። እኔ በቃ ደስታዬ ወደር የለውም። እስካሁን ድረስ እያየኋችሁ ነው ተቀምጬ። እና ደግሞ የባህል ልብስ እሰራላችኋለሁኝ በእውነት ለሁላችሁም ለእዝራም። እግዚአብሔርን እውነቴ ነው በቃ ደስታዬ ወደር ስለሌለው ነው። በቃ ለእዝራ ለሶል እና ለሀዋ ስሪላቸው። አይ በርቺ፣ ደስ ይላል በጣም። የሰው ግን እንትን በጣም የሚያስገርመው ክርስቶስን
የሰው ናፍቁት ምናምን እኔ በዚህ ተስዬ ነበር የሚል ሰው ሌላ ሰው ራሱ እያየሁኝ ነበረ። ክርስቶስን እኔ በጣም እየገረመኝ ነበር እና እኔ ከልቤ ነው የተሳልኩኝ። ማርያምን ግን ስለቴ ደግሞ ሰመረልኝ። በሱ መዝሙር ነው አፌን የፈታሁኝ። ከበሮ የመታው በነሱ መዝሙር ነው፣ በነ በጋሻው በነ ዘርፌ። ስለዚህ መቼም ኦርቶዶክስ ነው። በዘማሪ በሰንበት ትምህርት ቤት ያላለፈ ሰው የለም። እኔ ደግሞ ወለጋ ነበር ያደግኩና የዛኔ የእሱ አልበሙ ሁሉ ሲያወጣ በቃ ወደ ቤተክርስቲያን ሲሄድ የእሱ ዝማሪ ነው እኔ ትዝ የሚለኝ። ከበሮ የመታውበት የተማርኩበት ነው። ስለዚህ እንዴት ነው ደስ ማይለኝ? እግዚአብሔር ካለ ደግሞ እኔም ወደዛ መጥቼ ዘምራሉ። ዘፋኝም ነኝ ግን አቁም ያለው አሁን ነጋዴ ነኝ። በጸሎታችሁ አስቡኝ ሁላችሁም። ጌታ በነገር ሁሉ ይርዳሽ፣ በርቺልን ምናምን። አመሰግናለሁ። በቃ ቃላት አልችልም። ከዚህ በኋላ አለቅሳለሁኝ ደግሞ። ቻው። ጌታ ከአንቺ ጋር ይሁን። እንዲህ መኪን የሚያግዛት አገኘች። አስሪን ባይመጣ ይለኛል መኪን ይቁብዬ ማለ አስጨነቀኝ። አይ አንዳንዱ ልቡ ነው በጣም በጣም እንደዚህ አይነት ልብ ያለም አላገባ ፊት ለፊት እግዚአብሔር ቀርቡ እንደዚህ ነው የተንቀጠቀጥኩት። ቅድም ማለት ነው አውቃለሁ፣ ቴክስት አድርጌልሃለሁ። እኔ ደግሞ እያልኩ ነበር ግን አቅቶኝ ማለት ነው ለነ ዮባ ለነ ዮኒ ሼር እያደረግኩላቸው እንደዚህ ስንቀጠቀጥ ነው የዋልኩት። በጣም ደስ ደስተኛ ከመሆን የተነሳ ማለት ነው። አሁንም ሌሎችን ይጨምሩልን። መንገድ ላይ ያሉ በጣም ብዙዎች እንዳሉ እናውቃለን። እግዚአብሔር ይጨምርልን። አኪ ሰው ገብቷል መሰለኝ፣ ሰው ገብቷል። አኪ ተቀበል እጅ እየተንቀጠቀጠ ነው ያልኩት አላለም። እንዴት ነው የሚያደርግ? እውነት በቃ እንዴት ደስ ይላል። እኔ እኮ ምን አክዬ በጣም ደስ ብሎኛል ስላገኘውክ፣ በጣም ደስ ብሎኛል። የእውነት ሳላደንቅህ አልልም። ከዚህ እግዚአብሔር ለአንተ እውቀት ጥበብ ስለጨመረ እግዚአብሔርን አመሰግናለሁ። የእውነት እግዚአብሔር ለአንተ እውቀት ስለሰጠ እግዚአብሔርን አመሰግናለሁ። እና በተለይ ደግሞ በእስልምና ላይ አንተ ከራሴ ምንም አይደለም እና አንተ ሽምቡቆ ነህ ምንም አይደለም። እግዚአብሔር ግን እውቀት ጨምሮ ማስተዋል ጨምሮ እግዚአብሔር ረቶክ የእውነት ለብዙዎች የመዳ ምልክት እየሆንክ ነው እና ጸጋ በርታ። እግዚአብሔር ዘመን ሁሉ አብሱ ይባረክ። የእውነት እግዚአብሔር በዘመኔ ላይ ሁሉ እግዚአብሔር ከፍ ብሎ ይታይ እወዳለኝ። የእውነት አኬ በተለይ ደግሞ ለሙስሊሞች የምትሄድበት መንገድ በጣም ነው የእውነት እውነት ነው። እኛ ሸንበቆናል፣ ስንወድቅ ሁላችንም እንሞታለን ጠፊና እግዚአብሔር ግን ያው እሱ መድኃኒዓለም እግዚአብሔር በህይወታችን እሱ ታላቅ ስለሆነ ሁሌም በእርሱ ህይወት ይበረታለን። በተለይ በእስልምና ላይ እያደረግክ ያለው ነገር በጣም ነው ማደንቆ፣ በጣም ነው ማከብሮ የእውነት ማለት ነው። ኦኬ በጣም ትልቅ ሰውና ቀጥልበት። እና ደግሞ ሁሌም ይጸልያሉ አደጋ እንዳይደርስብህ ሁሌም ይጸልያሉ። እና እግዚአብሔር ከአንተ ጋር ይሁን፣ ዘመንን እግዚአብሔር አብዝቶ ይባርክ። በርታልኝ የእውነት በጣም ውድ ወንድሜ ነህና እወዳለሁኝ ደግሞ ማለት እግዚአብሔር ዘመን በብስ ይባርክ። ሁላችሁንም ደግሞ ወዳቸዋለሁ። በጣም ነው የምናመሰግነው። ታሚ ፕሮቴስታንት ነህ? ተባረኩ። አዎ ፕሮቴስታንት ነኝ። አኪ ጌታ ክብር እናመሰግናለን። አንተንም ደግሞ እግዚአብሔር በነገር ሁሉ ይርዳ፣ ያገዝ፣ ያበርታ። አሜን። በእናትህ እውነት እግዚአብሔር ይባርካቸው። ያው በእስልምና ላይ የሚትሄድበት መንገድ ሁሉም ሳይ በጣም ደስ የሚለኛ። በርቱ፣ እውነት እግዚአብሔር ይባርካችሁ። ጨለማ እንዲጋለጥ እየሄድክ ያለው መንገድ ደግሞ እዚህ ውስጥ ያላችሁ ክርስቲያኖች ሁሌም ሁላችሁም ለኡፎ እና ለአኬ ለሙሐመድ አበቦ ጸልዩ። በደም ማለት ቤተክርስቲያን በቀረባችሁበት ሰዓት ስትገቡ ስትወጡ ጸልዩለት፣ በደም ጸልዩለት እና እግዚአብሔር ከአደጋ ከክፋት ሁሉ እግዚአብሔር እንዲጠብቃቸው እንዲያግዛቸው ጸልዩ። በደም ማለት እኔም ጸሎቴ ነው። እግዚአብሔር አምላክ ከብስቱ ይባርካችሁ። አይዞ ምንም አይደርስብህ፣ ቢትሞትም ለእግዚአብሔር ክብር ነው። እግዚአብሔር አምላክ ከብስቱ ይባርክ እና ተባረክልኝ። ጸጋ ይብዛል። አሜን አሜን። እግዚአብሔር ያክብርልን። እናመሰግናለን በጣም።